ተናዘለኝ ያገር ልጆች እንደምን አላችሁ? እዚህ ጋር ነገር ኮሜንት ለማድረግ ነው ወገን። ሀገር በተወረረች ጊዜ አለሁ የሚለውን ፋኖ የምንለውን ነገር ቴሮሪስት ማለት አያዋጣም። ምናልባት ዶክተር አብይም ወይ ደግሞ የዶክተር አብይ መንግስትም ፋኖን ላይ ዘመቻ ማድረግ የጀመረ ከሆነ ጥሩ አይደለም ብዬ አስባለሁ። ሙስሊም ማህበረሰባችን፣ ሀገራችን ህዝብ ሆነ የክርስቲያኑ በሰላም ቢኖር መልካም ነው። ሁሉም አንድ ላይ አብሮ ቢኖር መልካም ነው። ምናልባት እዚህ ጋር ምክር ከሰጠው ዶክተር አብይ ማድረግ ያለበት ምክር ቤቱን ሰብስቦ ያለውን ፓወር ተጠቅሞ ኮንስቲቱሽን ማስተካከል፣ አገራችን ከገባችበት ይሄ የዘር የሃይማኖት የብሔር የምናምን ነገር ሊያወጣት የሚችለው ቆፍጠን ያለ አመራር ነው። በቃ አገራችን ይሄ አንቀጽ 39 አያስፈልግም፣ ኢትዮጵያ እንዳንድ ትቀጥላለች፣ ፋኖም አስፈላጊ ሆነም ቀሮም ለሀገራችን ይጠቅማል፣ የኢትዮጵያ ህዝብ አንድ ነው ብሎ በፖሊሲ ደረጃ ነገሮችን ማስተካከል እንጂ አሁን የተያዘው አቅጣጫ የሚጠቅም አይመስለኝም። በምንም መልኩ ፋኖን ለመምታት የሚደረግ ጥረት ኢትዮጵያን የሚጠቅም አይመስለኝም። የአማራ ህዝብ ኢትዮጵያዊ ጠል አይደለም። አብዛኛው በብዙሃኑ 99.9% የኦሮሞ ህዝብም ኢትዮጵያዊ ጠል አይደለም። ይሄን ማስተካከል የሚቻለው ኮንስቲቱሽን ደፍሮ በማስተካከልና ሁላችንም በውጭ ያለንም በውስጥ ያለንም አንድ ላይ በማምጣት እንጂ ዝም ብሎ ይሄ መግለጫ በማውጣት አይደለም። ይሄን ለማለት ነው። ገበታ ለሀገር ምናምን ይሄ ትናንሽ ነገሮች አይጠቅሙንም። ገበታ ለሀገር አይጠቅምም እያልኩ አይደለም፣ ግን በፖሊሲ ደረጃ ኮንክሪት የሆነ ቆፍጠን ያለ ኢትዮጵያን አንድ ላይ ያደርግ የሚችል አመለካከት ቢኖረን ይሻላል ለማለት ነው። ዶክተር አብይ በመፈረጅ እስር ቤት በማስገባት የተወሰነውን ጎራ ወንጀለኛ ነው በማለት የሚመጣ ለውጥ የለም። ኢትዮጵያ ላይ እየመጣ ያለውን አኬልዳማ ማጥፋት ወይ ደግሞ ማስወገድ የሚቻለው ከመፈረጅ ወጥተን አብረን ፋኖ ስንልና ምናልባት ቄሮም ካለ ኢትዮጵያ አንድ መሆን አለባት። አንቀጽ 39 አያስፈልግም። በብሔር የተከፋፈለች ኢትዮጵያ አታስፈልግም። አንድ ባንዲራ፣ አንድ ህዝብ ቆፍጠን ያለ የሚከፉ ነገሮች ህዝቦች ሊኖር ይችላል፣ የተወሰነ አቅጣጫ ያሉት፣ ግን አንድ ሀገርም እንዲኖር ካስፈለገ ቆፍጠን ማለት ያስፈልጋል። አለበለዚያ እየሄድንበት ያለው መንገድ አያዋጣም። እኛ ተናግረናል ብለናል፣ ጮኸናል። ምናልባት ሀገር አትገቡም በመጮዋችሁ፣ ወይ ደግሞ እንደ ቀበሮ የያዛችሁት አጀንዳ እያጋለጥ ከሆነ ልታስሩን፣ አገር እንዳገባ ልታደርጉን ትችላላችሁ። እውነቱን ከመናገር ግን ወደ ኋላ አንልም። አሁንም ቢሆን ፋኖ የኢትዮጵያ ጠላት ሆኖ አያውቅም። የኢትዮጵያ ጠል አይደለም። ሙስሊም ወገኖቻችን ኢትዮጵያዊ ናችሁ። ፋኖ ቴሮሪስት አትበሉ። ፋኖ ቴሮሪስት አይደለም። አብረን እንጓዝ፣ አብረን እንሄድ። ኢትዮጵያ ለዘላለም ትኑር ብለን አብረን የምንሄድ ከሆነ መልካሙ ነገር መከተል አለብን። አለበለዚያ እየመጣ ያለ አደጋ አለ። ኢትዮጵያ ለዘላለም ትኑር።